ሲሆን ባገረኛ ከኛ ማንም እንዳይተኛ ሰፈር ሁላ ለሷ ለሷ እሷና ተረኛ አማልቶ የሰጣ ጸቤት አቤት ቁንጅን ባጋጣሚ አይቻ እቺ ትገባውን ፈተና ፈታ ለበር ብዬ ብዬ መጥቼ ልዝናና ይኸው ተቃጠልኩ ባያ ሰው ሲቀና እኔ በዳገር ቤት አቤት አንቺ ካደርሽበት ዛተላ ሰር ሆነን እንድንበላ እሸት የዚ ምሽት ኮኮብ ገብተሻል ከልቤ አገኝሻለሁ ብዬን አልመጣው አስቤ ባቶቢስ የሚሆን በፈረስ ጋልቤ ቶሎ እንቀየስ በባሌን በቡሌ